اغزامير املاك بركاتوچن سكيتوچن ميلاچو سكيت يتساكال سو تباركن لال نغرغن يي سكيت سنت اينه سكيت نو ساو بهولت منغد يساكالتال اندنياو بمنفس عالم يساكالتال ولتنياو بفطرتو عالم يساكالتال بمنفس عالم تساكاله يميبالو ماچي نو ستلين يهنن يهيوت جيتا يهيوت راس وده هيوت اسغبته ايترنال لايفن ويم يزلالم هيوتن لانتنا لانچي ارغطنيا ستاره شانغيزي لزلالم تساكتولحال يي سكيت يمن سكيت نو بلاچو ستتايقو مصاف قدوس بمصافن مصاف لا اندمناغرو اكسانن باغنيشو غزي عند نغر طيقيو من لطيقو يلاينياوننا يتاچينياون منچ ستاين بيو بتاچينياوم انداتوسني بلاينياوم انداتوسني مكنياتوم بسغا بزي عالم تفطرشالنا ሁለቱም ኢምፖርታንት ነው ሲጀምር ግን ከላይኛው ነው ስለዚህ ሁለቱንም ምንጮች ስጭኛል ሰው ተሳካለት የሚባለው የላይኛውም የታችኛውም ምንጭ ሲያገኛው ነው አንዳንድ የሃይማኖት ትምርቶች የላይኛውን ብቻ አስቀርተው ሀብታም ወደ እግዚአብሔር መንግስት ከመገባ ግመል በመርፌ ቀዳዳ ቢገባ ይሻለዋል ብለው ድህነትን ሰብከውናል ሀብታም መሆን ኃጢያት እንደሆነ አስተምረውናል ሀብታም ለመሆን ወይም በዚህ ምድር ላይ የለቀቀ የተሳካለት ህይወት ለመኖር እንድንሳቀቅ የሚያረክ ትምርት አለ እዚህ ቤት ግን እሱ ትምርት አይሰራም መታውታው እትምርት ዛቤት ሌላ ቤት ሊሰራ ይችላል እዚህ አይሰራ እኔ ወይም አንተ በላይኛውም በታችኛውም ይሳካልናል ስለዚህ አንዳንድ ወንጌል ጎደሎ ወንጌል ነው ጎደሎ ወንጌል ያልኩ ስለሰማሁ አሁን ስላልካችሁ ሐሳብ በጣም ፕሮስፐሪቲን ወይም መበልጸግን ወይም መስፋፋትን ወይም መሳካትን እንደ ኃጢያት እንድንቆጥረው የሚያደርግ የተንሻፈፈ ጫማ ስናረግ የተበጣጠሰ ልብስ ስናረግ አቀርቀረን አጎንብሰን ስብናና ማንነት ወይም ዊል ፍቃድ የሌለው ሰው ሆነን ስንጨማደድ መንግስተ ሰማያት ትገባለህ ብለው የሚሰብኩን ነገር ግን ቀናቀና ብለን ሁሉ ሲኖረን የሚጠራጠሩን የወንጌል ሐሳብ ያዙ እሱን ዛሬ ወጋ መጀመሪያ yes I hate to be poor damn hon አልፈልግም ደሃን አይደለም ደሃንን ወዳለ ድሆች ሁሉ ግዜ ከናንተ ጋር ናቸው ለደሃ የሚሰጥ ለእግዚአብሔር ያበድራል ይላል ግን እኔ በማንነት አልካፈለው ምክንያቱም እርሱ እኛ ባለጠጎች እንደሆንን እርሱ ስለኛ ደሃ ሆነ ድህነትን አልደግሞ አልረገምከው ላይ ላይ ነው የሚኖረው ይሄ የአዲስ ኪዳን እውነተኛ ወንጌል ስለዚህ ስታስቡ የላይኛውን ምንጭ አድሜ ነገርያቸዋለሁ በክርስቶስ ኢንሄሪት ያደረግነው የወረስነው ማንንም የማይሰጠን ማንንም የማይቀበለን በርሱ በክርስቶስ በማመን ብቻ የተገናኘ ነው እግዚአብሔር በቸርነቱ ያለ ስራ የሰጠን የዘላለም በረከት አለ እርሱም በአብ ቀኝ ለዘላለም መቀመጣችን ነው ገና የምንወርስበት ዘመን ከፊታችን አለ የሰማይ በረከት ለኔ ነው ይበል ሁለተኛው ስኬት ፍጥረታዊ ስኬት ወይም ደግሞ የታችኛው ምንጭ ነው ምናልባት እዚህ ውስጥ ሁላችን የደሃ አህጉር ውስጥ ምንኖር የደሃ ቤተሰብ ወይም ድሆች ነበር ደሃ ሆኖ መወለድ ኃጢያት አይደለም ደሃ ሆኖ መሞት ግን ትልቅ ጥፋት ለዚህ ነው እግዚአብሔር ቃል ሲናገር በምሳሌ መጽሐፍ ውስጥ ለደሃ ጥፋቱ ድህነቱ ነው ይላል ነገር ግን ስኬት እንደ ሰዎች መረዳት ለአንዳንዱ ስኬት ማለት በአመት አንድ ጊዜ ልብስ መቀየር ሊሆን ይችላል ለአንዳንዶች ስኬት የሆነ ስራ በተሰጣቸው ዲግሪ በተሰጣቸው ዲፕሎማ ዲግሪ ማግኘት ሊሆን ይችላል አንነቀው ስኬት ነው እሱ ለአንዳንዶች ስኬት ሆነ ጊዜ ዞሮ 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 ትንሽ ጠብታ እጆቻቸው ላይ መቀበል ሊሆን ይችላል ስኬት ለአንዳንዶች ስኬት ብዙ ሰዎችን በከፍታ ያያዩአቸው ከነሱ እግር ስር የሆነች ትንሽ ነገር ተቀብሎ ኡፋይ ማለት ሊሆን ይችላል የተሳካላቸው ሰዎች መግባት እና ትንሽ ነገር መቀበል ሊሆን ይችላል ስኬት እንደ ሰዎች መረዳት ነው አብርሃምን እግዚአብሔር ለዚህ ነው እስቲ ምን ታያለህ እስቲ አይኖችን አንስተ ማየት እስከምትችለው እያለ ማየት የሚችለው ሊሚት ላይ ሲደርስ ይሄንን ሁሉ ያንተ አረጋዋለሁ አለ ያየኸው ነው የምትወርሰው አንተ የምታየው በአመት አንድ ጊዜ እስከመቀየር ከሆነ ትቀይራለህ ችግር የለም ስለ ስኬት ትንሽ አይኖቻችሁን ማስፋት እይታችሁን መቀየር የሚያስፈልግ ይመስለኛል ሰው ያየውን ያንኑ ስለሚያረግ ወይም ስለሚጠብቀው ስኬት ማለት የሆነ ቤት ሶፋ ገብቶ አይተ መቀመጫው ሶፋ እንደሆነ አይተ ለምሳሌ ነው የሆነ ጊዜ እንደንተና ቤት ያለው አይነት ሶፋ አስገብተ ለ10 አመት እሱ ላይ መቀመጥ አይደለም ስኬት ማለት ስኬት ማለት አዳዲስ ብራንድ የሆኑ ነገሮችን በየአመቱ መቀየር ማለት ነው ይሄ ደግሞ በኢየሱስ ስም በህይወታችሁ ላይ ሆናል የመጀመሪያው የስኬት በር እንደ እግዚአብሔር ቃል መኖርና ለዚህ እውነተኛ አምላክ ራስን ሰሚት ማድረግ ነው መገዛት ነው ምክንያቱም the enemy of success is sin የስኬት ጠላት ኃጢያት ነው ሰው በዚህ ምድር ውስጥ እንዳይሳካለት ካውሬው ሆድ ውስጥ ከሉሲፈር ከዚህ ከጨለመው ጌታ ሆድ ውስጥ የሚወጡ አጋንንቶች አሉ የኃጢያት አስፈጻሚ ኤጀንቶች እነኚህ ኃጢያቶች በህይወት ላይ ማድረግ ስትጀምር እነግራሃለሁ አቅም ይያለ የሆነ ሰውዬን አቅም እንደዚህ አይታችሁ እናንተ ከሱ እንደሚሻል ታምናላችሁ ግን በመሻል ደረጃ ፕራክቲካሊ በህይወታችሁ የለም ያ ይሻላል የምትሉት
ወይም አይሻልም ምትሉ ሰው ይበልጣችሁ ይሆናል ምንድነው ሚስጥሩ ካላችሁ if you connect with sin ከኃጢአት ጋራ የሚተባበሩ ሰዎች በጠቅላላ አይሳካላቸው በተለይ እግዚአብሔር በቃሉ በሰውነት ላይ የሚደረግና ከሰውነት ውጪ የሚደረግ ኃጢአት ብሎ ለሁለት ከፍሎታል ኃጢአትን ራሱ ከሰውነት ውጪ የሚደረጉ ሲኖች ምንድናቸው ካላችሁ ከሰውነት በሰውነት ላይ የሚደረገውን ኃጢአት ስታውቁ ከሱ ውጪ የሆነው ሁሉ ከሰውነት ውጪ ነው በጣም የሚገርመው 99% ሰውየውን ቀፎ አርጎ ባዶ አርጎ አሽመድምዶ የሚጠለው ስኬት አልባ አመዳም የሚያደርገው በሰውነት ላይ የሚደረገው ኃጢአት ነው እሱ ምንድነው ካላችሁ አደልተሪ ወይም ዝሙት ነው እግዚአብሔር ቃል ሲናገር አንደኛ ቆሮንቶስ ምዕራፍ 7 ላይ እንደዚህ ይላል ሰውነታችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖር የእግዚአብሔር መንፈስ ማደሪያ ነው ታዲያ ይሄንን ገላ ወስጄ የጋለሞታ ብልቶች ላድርገውን አይገባም ስጋችሁ የእግዚአብሔር ማደሪያ ነው በስጋችሁ እግዚአብሔርን አክብሩት ይላል how could we glorify god with our body ካላችሁ holy በዚህ ገላ በዚህ ስጋ ውስጥ ጥርም በሰውነት ላይ የሚደረገውን የዝሙት ኃጢአት የማያደርግ ሰው የተሳካለት ሰው ይሆናል በዚህ ዘመን ቤተክርስቲያን ተበልታለች በዚህ ዘመን ቅዱሳን ተበልተዋል አገልጋዮች ተበልተዋል ተፍቀዋል ባዶ ሆነዋል ምንድነው ስል ይሄ በሰውነት ላይ የሚደረገውን ኃጢአት ሪዚስት ማድረግ የሚችሉበት አቅም አጥተዋል ስለዚህ ብዙ ሰዎች ሰክሲድ ማድረግ አይችሉም እንደዚህ ያየዋቸው ይሄ ሰው እኮ ሊሳካለት ይገባ ነበር አቅሙ ይታየኛል እኮ ምትሉ ሰው የለም ምን ሆኖ ነው እንደዚህ አመዳም የሆነው ምትሉ ሰው የለም ሚስጥሩ አንድ ነው ሲን